በጅማ ሀገረ ስብከት የሚገኙ የኦርቶዶክስ ተዋህዶ ሃይማኖት ተከታዮች በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሲኖዶስ ድርጊት ላይ ያላቸውን ተቋሞ የጸና እንደሆነ ገለጹ። አቡነ ስጢፋኖስ ወደ ሀገረ ስብከቱ እንዳይመለሱ በምንም መልኩ እንደማይፈልጉ ተናግረዋል። መመናኑ የጅማ ሀገረ ስብከት መመናን ጥያቄ በራስ ቋንቋ የመገልገል ጥያቄ ነውና ጥያቄያችን እስኪመለስ ድረስ በጽናት እንታገላለን ብለዋል። ሶፊያ ከድር በጉዳዩ ለተጨማሪ አላት። በኦሮሚያ ሀገረ ስብከት በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሲኖዶስ ላይ የተነሳው ተቃውሞ አይሎ ቀጥሏል። በዚሁ መልኩ በጅማ ሀገረ ስብከት በሲኖዶሱና ምእመናን መካከል ያለው ፍጥጫ በርትቷል። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሲኖዶስ በህዝብ ተቃውሞ ከሀገረ ስብከቱ የተባረሩት አቡነ ስጢፋኖስ የተባሉት ሰው ለመመለስ እየሞከረ ሲሆን፣ ሀገረ ስብከቱና ምእመናን በበኩላቸው አቡነ ስጢፋኖስን በምንም መልኩ ልንቀበል አንችልም ብሏል። የጅማ ሀገረ ስብከት ምእመናን ኦሮሚያና ብሔር ብሔረሰቦች ሲኖዶስ ለሀገረ ስብከቱ ከተመደቡት አቡነ ሚናስ ውጪ አናውቅም በማለት ላይ ይገኛሉ። ሰሞኑን አቡነ ስጢፋኖስን ወደ ሀገረ ስብከቱ ለመመለስ በአንዳንድ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን መልእክተኞች ሙከራ እየተደረገ መሆኑን ነው የአካባቢው ያገኘነው መረጃ ያመለከተው። ባለፈው ቅዳሜ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሲኖዶስ ደጋፊና የኢትዮጵያ ሃይማኖት ተቋማት ጉባኤ ጻፊ የሆኑት ቄስ ታጋይ ታደለ ከጠቅላይ ቤተ ክህነት ምክትል ስራ አስኪያጅና ከአቡነ ስጢፋኖስ ጋር በመሆን ወደ ጅማ ሄደው እንደነበር ምንጮች ገልጿል። የኦሮሚያ ሲኖዶስ መዋቅር ማፍረስ የጉዟቸው አላማ መሆኑን የሚናገሩት ምንጮች ለዚህም ማሳያ የተለያዩ ሴራዎችን ሲያሴሩ መቆየታቸውን ገልጿል። በዚህም መሰረት የሀገረ ስብከቱን አመራሮች ካስፈጻሚ እስከ የሰንበት ትምህርት ቤት ያሉት አመራሮች በህገ ወጥ ቡድን መተካትና አቡነ ስጢፋኖስን ወደ ሀገረ ስብከቱ መመለስ የሴራቸው አካል መሆኑን ሰምተናል። ቄስ ታጋይ ታደለ የጅማ ሀገረ ስብከት ምእመናን በተሰበሰቡ በት በኦሮሚያና በብሔር ብሔረሰቦች ሲኖዶስ ላይ የተቃውሞ ንግግር ሲያደርጉ ተደምጧል። የጅማ ሀገረ ስብከት ምእመናን በበኩላቸው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሲኖዶስ የኦሮሚያና የብሔር ብሔረሰቦችን ለማፍረስ እያደረገ ያለውን ሴራ እንደሚቃወሙ ገልጿል። ምንም እንኳን በአባቶቻችን ላይ እየደረሰ ያለው ነገር ቢያሳዝነንም የህዝባችንን ጥያቄ እስኪመለስ ድረስ ትግላችን ይቀጥላል ነው ያሉት የሀገረ ስብከቱ ምእመናን ሃይማኖት መሪዎች። ትናንትም በሰላማዊ መንገድ ስንታገል ነበር፣ ዛሬም ጥያቄያችን እስኪመለስ ድረስ በአቋማችን ጸንተን እንቆማለንም ብሏል።